بسم آب وولد ومنفس قدوس أهدو أملاك آمين يتودداتشوهنا يتكبراتشوه يكرستوس بيتسابوش يناتاتشين يكدست دنجل مريم ياسرات بكرات لجوج هلاتشوهم بيالاتشوه بيت بوددن بافكرن بجيتاتشين بمدانيتاتشين بإيسوس كرستوس فلسوم سلام سلام للاچو دالو كدمياتشن يهننك أن ساعات دقيقة باركو قدسو بتأبك أوتو تأبك أون لمسكانا كمونا لنا لمهدانيا لمكبرنا مسكاني درسو عطل يمنا أما بزوهان يجنك أما لجتوا ولا ريتا أملاك لسمات أرارا كبر مسكاني درساتي እንኳን ለጻድቁ አባታችን ለአቡነ ኪሮስ መታሰቢያ ክብረ በዓል እንዲሁ ለሰማዓት ለቅድስት ባርባራና በእለቱ ተዘክረው ለሚሉት ለቅዱሳን መታሰቢያ በሰላምና በጤና ሁላችንም አደረሳችሁ አደረሰን እግዚአብሔር ቢወድ በእለቱ የህዳር 8 ስንክሳር እንዲሁም ደግሞ የጻድቁ አባታችንን የአቡነ ኪሮስን ገድል እንዲሁም የቅድስት ሰማዕት ባርባራን ገድል በስላሴ ስም አነባለሁ እግዚአብሔር በወደደ እንግዲህ እህታችን ወለተ ኃይማኖት በጸሎት እንድትታሰብ ስለፈለገች የጻድቁ የአባታችን የአቡነ ኪሮስን ገድል ገስታ ከኢትዮጵያ ልካልኛለች በእውነት ለታችን ያገልግሎ ዘመናን ኑሮዋን እግዚአብሔር እንዲባርክላት ከጻደቁ በረከት እንድታገኝ ሁላችሁም ይሄንን ገል ይሄንን ቪዲዮ የምትሰሙ እንግዲህ በጸሎታችሁ አስባት ሁለት ኃይማኖት ይያላችሁ ከዚህ በመቀጠል እንደ እግዚአብሔር በጎ ፍቃድ የጻደቁ ያባታችን ያቡነ ኪሮስን ገድል አነባለሁ ሁላችሁም የማዛችሁ በክርስቶስ በተለይ ደግሞ ሁላችሁንም የማዛችሁ በክርስቶስ ፍቅር በተለይ ደግሞ በለቱ ተዘክረው በሚሉ ቅዱሳን በአቡነ ኪሮስ በቅድስ ባርባራ እንዲሁም በህዳር 8 በሚከበሩት ቅዱሳን ስም ይህን ቪዲዮ ለምእመናን ታደርሱላቸው ዘንድ በተለይ ሼርና ላይክ በማድረግ አገልግሎቱን ታፋጠኑ ዘንድ ሁላችሁንም እጠይቃለሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በእግዚአብሔር አጋዥነት ብፁዕና ቅዱስ የሚሆን የአባ ኪሮስ ገድል መጽሐፍ እንጀምራለን ጸሎትና በረከቱ ከሁላችን ከህዝበ ክርስቲያን ጋር ለዘላለም ይኑር አሜን በሮም ሀገር እግዚአብሔርን የሚፈራ ስሙ ዮናኒ የሚባል አንድ ሰው ነበር በአባቱ ዙፋን ተቀመጠ ድንቅ ስራንም ሰራ አባቱ ከሥራው ሥራ ምንም አላጓደለም 6 ዓመት ኖረ ስሙ ደግሞ አብያ የሚባል ልጅም ወለደ በክብርም ደግሞ አረፈ አብያም በአባቱ ዙፋን ነገሰ አበዙት ከሥራው መልካም ሥራ አንድም ስንኳን ደግሞ አላጓደለም የሚስቱም ስም ሜናሴር ይባላል 30 ዓመት መካን ሆና ኖረች ልጅ ይሰጣቸው ዘንድ ወደ እግዚአብሔር ጸለዩ ሜናሴርም ጸነሰች ሁለት ልጆችን ወለደች ታላቁን ቴዎዶሲዮስ ታናሹን ዲላሶርን ደግሞ አለችው በመልካም አስተዳደግ አሳደገችው ከዚህ በኋላ አባታቸው አብያ በክብር አረፈ ቴዎዶሲዮስም በአባቱ በአብያ ዙፋን ነገሰ ከሶስት ዓመት በኋላ ዲላሶር ቴዎዶሲዮስን ከአባቴ ገንዘብ ድርሻዬን ሰጠኝ አለው ቴዎዶሲዮስም ወንድሜ ሆይ የኔ የሆነውን ሁሉ ያንተ ነው ያንተም የእኔ ነው ከእኔም በታች የፈቀድከውን የሚከለክልህ ማን ነው አለው ልጅ ስለሆንክ ነው ግን ጽሜ ከፍዬ አልሰጠህም አለው በዚህ ምክንያት እርስ በርሳቸው ደግሞ ተጣሉ ዲላሶርም በሌሊት ተነስቶ ተሸሽጎ ወጥቶ አደረሰ ወደሚባል ተራራ ሄደ በዚያም ትንሽ ዋሻ አግኝቶ እስከ 10 ቀን በውስጡ ተቀመጠ መንፈስ ቅዱስ ኪሮስ ሆይ ብሎ
ترتو لبزوچ عبات هوناله بقالهم انكرداد حاتيات ينقلال صدق سندي يافرال اونم كزي تنسته ودفيت يا عند قن هيدنا هيد بزيام دمو بهايتاوي منكسه تاغنياله ارسوم يمنكسنا لبس يا لبسال لالو ين بلوت كأرسو دمو تسورة بماغستو عباتاتشن عباكيروس تنستو منفس قدوسن دازززو عدرق تلالاك رنگيوچن ماغيتو ودوستاتشو دمو غبا بزيم تنشواشا عگيني راس اگرون كأگرو يدرس گرمو يمياس فرا قداماوي سو دمو كزيام باعت دمو تا يام قداماوي سو كيروس منوكسي لطوان كزي متان عالو አባታችን ኪሮስ ግርማውን አደነቀ ወደ እርሱም ቀርቦ ተባረከ ከእርሱም ጋራ 3 ቀንም ደግሞ ቆየ ከዚህ በኋላ ኪሮስ ሆይ እንደ እኔ መነኩሴ ልትሆን ተፈቅዳለህን አለው አባታችን ኪሮስ አው አባቴ ፍጽም ይወዳልሁ ማለው አባ ብኑዳም ከዚህ ቆየኝ ብሎት ትንሽ ደመና ጠቀሰ ወደ እርሱም መጣች በላዋ ተቀምጦ ወደ አስቄጠስ ገዳም ወደ አባ ተራዋ ሄደ በዚህም ቅዱስ የሆነ ልብስንም መንኩስናንም ደሞ ከአበሚኒቱ አባ ተራዋ ደሞ ተቀበለ ከዚህ በኋላ በደመና ተጭኖ አባታችን አባ ኪሮስ ካለበት ከባአቱ ደረሰ ደመናውም ወረደ አባታችን አባ ኪሮስ ባየው ጊዜ እጅነስቶ በክብር ተቀበለው ከዚህ በኋላ ያን ቅዱስ የሆነ የመንኩስናው ልብስ ደሞ አለበሰ ለአባ በብኑዳ ሰርክ የመላእክት አለቃ ቅዱስ ሚካኤል ሰማያዊ ህብስትና ሰማያዊ መጠጥ ዘወትር ያመጣለት ነበር አባታችን አባ ኪሮስ ለአባቱ በብኑዳ እየታዘዘ 40 ቀን ቆየ ከዚህ በኋላ ከእለታት አንድ ቀን የገዳም ሰው ወደ አባ በብኑዳ መጥቶ እጅ ነሳው እስከ ሰርክ ከእርሱ ጋር ደሞ ቆየ አባ በብኑዳ አባ ኮዴስ ነው የመጣው አለው ያስቄጠስ ከመጥቶን ከደብረ ቶና ነው አለው አባ በብኑዳም ካስቄጠስ መጣው ስለአለው ፈጽሞ ወደደው ያም እንግዳ ደሞ መንኩሴ ያባ በብኑዳን ማደሪያ አየ ስራ ስራንም ሆነ የዛፍሬንም በዚያም አላገኘም አባ በብኑዳን ዛሬ ምን እንበላለን አለው አባ በብኑዳም ደሞ ፈጣሪያችን ይሰጣናል አለው ያም መንኩሴ እኛ ስራ ስር ዛፍ ፍሬን ሰበስባለን ይህ መንኩሴ ግን የማይሰበስበው ለምንድን ነው እንደኛ ሰው አይደለምን እያላደነቀ አባ በብኑዳም በመንፈስ ቅዱስ አውቆ ለምን እንደዚህ ታስባለ እኔም በብዙ ኃጢያትና በደል ያለሁ እንደ አንተ መንኩሴ ነኝ አለው ይህን ሲነጋገሩ ሰርክ ደረሰ አባ በብኑዳም ያን እንግዳ ወደ እግዚአብሔር እንጸልይ ዘንድ ተነሳለው ተነስተውም አቡነ ዘበሰማያት እንጸልዩት ወንጌልን ጸልዩ የመዳኒታችን ፈጣሪ እግዚአብሔር ሆይ ለሊቱን ሁሉ በሰላም አሳደርከን የሚሉን እስከመጨረሻው ድረስ ደሞ ጸልዩ ይህን ሲጸልዩ በዚህ ዓለም የሚመስለው የሌለ ፍጹም ደስ የሚያሰኝ መልካም ማዓዛ ሸተተ የመላእክት አለቃ ቅዱስ ሚካኤል የተዘጋጀ ማዕድና ወይን ደሞ የሞላበት ጽዋ ይዞ መጣ አባ በብኑዳም ቅዱስ ሚካኤልን ባየው ጊዜ ከእጁ ደሞ ተቀበለ እግዚአብሔር ቅዱስ ሚካኤልን መልካም አገልጋይ ሆይ የተቀበለው የተቀደሰውን ለውሻ በመስጠቱ በብኑዳ ክፉ አደረጋለው ስለዚህም በአንበስ አፍ ይሞታል ይህችም በረከት ከእርሱ ትከለከላለች ይህችም ህብስት እስከ ዕለተ ሞቱ ምግብ ተሆነው ዘንድ በበረሃ ለሚኖር ስሙ ፊልሞና ለሚባል መንኩሴ ሰጠውም አለው ቅዱስ ሚካኤል እግዚአብሔር እንዳዘዘው አደረገ እነዚያ መነኮሳት ደንቅተው ያን መነኩሴ እኛ በእርሱ ላይ መምህርና ፈራጅ አድርጎ የሾመን ማን ነው እኛምን ጎዶን ገምኛምን ገዶን ነው አሉት ያ መነኩሴ ይህን የቅዱስ ቃል ከሰማ በኋላ ፈጽሞ አዘነ ወደ ማደሪያው ሄዶ ታንቆሞተ በማግስቱ እንግዳ አስተናጋጁ መነኩሴ መሞቱን አይቶ ለቅዱሳን መነኮሳት ነገራቸው
ቅዱሳን መነኮሳት በሰሙ ጊዜ ይህ መነኩሴ ከእግዚአብሔር ወገን አይደለም አሉ። በመነኮሳቱም ቦታ ይቀበር ዘንድ ደግሞ አግባብ አይደለም ብለው ከገዳዝማቸው ውጭ ደግሞ ቀበሩት። ነፍሱንም መላእክት ጸለመት ወሰዷት። በዚያን ጊዜ ጀምሮ ሰማያዊ ህብስት ከአባ በኑዳ ተከለከለ። ምንም ምንም እህል ሳይቀምሶ 3 ቀንም ደግሞ ቆየ። ከዚህ በኋላ ምርር ብሎ አልቅሶ ልጁ ከኪሮስን ልጄ ሆይ ሰይጣን ወደ ማደሪያችን ገባና ይህን ያገኘናትን ነገር ምንድን ነው አለው። ቅዱስ ኪሮስ አባቴ ያ መነኩሴ ወደ በዓትህ ገብቶ ከአንተ ጋር ከተመገበ በኋላ ሰማያዊ ህብስት ከእኛ እንደተከለከለ አላወከምን አለው። ከዚህ በኋላ አባ በብኑዳም ደግሞ አዝኖ የእግዚአብሔር ፍቃድ ይሁን አለ። እነርሱም እስከ 10 ቀን ድረስ እህል ሳይቀምሱ ፈጽመው ያዝኑ ቆዩ። ከዚህም በኋላ አባታችን አባ ኪሮስ ዘወትር ፍራፍሬ እየሰበሰበ በየሀገሩ እየሄደ ቁራሽ እየለመነ ወደ ማደሪያው ይመለስ ጀመረ። አባ በብኑዳ ግን በመዓልትም በሌሊትም ከበዓቱ አይወጣም ነበረ። ዘወትር ለጸሎት ይቆም ነበረ። እንደ መንኮራኩር ይሰግዳል። እንዲህ ያለ ገድል ደግሞ ብዙ ዘመን ደግሞ ኖረ። ከዕለታት በአንድ ቀን አባ ኪሮስ ምግብ ፍለጋ ወደ ሀገር ሄደ። የኬልቄዶን ንጉሥ ሞቶ የሀገሩ ሁሉ ሕዝብ ደግሞ መብራት አብርተው ድባብ ዘርግተው አስከሬኑ ከበው ጋሻ ጦራቸውን ይዘው ፈረሳቸውን እየሳቡ ሙሾ እያወጡ ሲያለቅሱ አገኛቸው። ካህናቱ ማዕጠንት ይዘው ከፊት ሲዘምሩ ደግሞ አየም። አባ ኪሮስ የሆነውን ጠይቆ ይረዳ ዘንድ ቀረበ። አንዱን ሰው ይህ የማየው ነገር ምንድን ነው ብሎ ጠየቀው። ያም ሰው ኬልቄዶን ንጉሥ ስለሞተ እነዚህ ደግሞ የምታያቸው አልቃሾች ናቸው። አባ ኪሮስም ለሞተ ሰው እንዲህ ያደርጋሉን? እኔስ ንጉሥ ለልጁ ሰርግ ያደረገ መስሎኝ ነበር አለ። አባ ኪሮስም ለሞት ሰው ይህን እያደነቀ ከሀገሩ ጥራጥሬ ሰብስቦ አባ በብኑዳን ደግሞ ወደ አለበት ወደ በዓቱ ደግሞ ተመለሰ። አባ በብኑዳን አንበሳ ሲበላው አጽሙም በመሬት ተበትኖ አገኘው። አባ ኪሮስ ፈጽሞ እያለቀሰ አጽሙን ሰብስቦ በበዓቱ ቀበረው። ወደ ውጭ ወጥቶ ምርር ብሎ እያለቀሰ አቤቱ ጌታ ሆይ ለምን እንዲህ ታደርጋለህ? ፍርድህ መልካም፣ በመንግሥትህ በመብል በመጠጥ በደስታ ይኖሩ በክብር ደግሞ እንዲቀበሩ ታደርጋለህ። አባትና እናታቸው ሚስትና ልጆች ትተው በተራራና በዋሻ በጾምና በጸሎት በስግደት በድካም የሚኖሩትን ሥጋቸውን ለአራዊት ትሰጣለህ። ፍርድህ መልካም አልሆነም አለ። የአንተን ፍርድ ሳላውቅ እንዳልነሳ በሕያው ስም ምያለሁ ብሎ በደረቱ መሬት ላይ ደግሞ ተኛ። በደረቱ እንደተኛ 3 ቀን ቆየ። እስከ 3 ቀን የተገለጠለት ነገር ደግሞ የለም። ከዚህ በኋላ እስከ 40 ቀን ቆየ። እኩሌታ ሥጋው ተሰነጣጥቆ አለቀ። እንደ በረሃ እንጨት ደግሞ ሰውነቱ ተፍቆ አለቀ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ በመልአክ አምሳል መጥቶ ተጋዳይ አርበኛ ኪሮስ ሆይ ሰላምታ ይገባሃል፣ ነግርህ ዘንድ ተነስ አለው። አባታችን አባ ኪሮስ ጌታዬ አንተ ማንህ አለው። ጌታችንም ከሰማይ መላእክት አንዱ ና አለው። የእግዚአብሔር መልአክ ከሆንክ በስመ አብ ወወልድ ወመንፈስ ቅዱስ ስም በል አለው። ጌታችን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አለ። አባታችን አባ ኪሮስ ከመሬት ሲነሳ በወደደ ጊዜ ሰውነቱ ከመሬት ጋር ስለተጣበቀ መነሳት ተሳነው። በዚያን ጊዜ ፈጽሞ ጮኸ። ጌታችንም በእጁ ይዞት ፈገግ ብሎ ምድርን ደግሞ የኪሮስን ሥጋ ተይ አትያዥ አላት። ያን ጊዜ የአባ ኪሮስ ፈጥኖ ተነሳ፣ ሰውነቱን በረታ። አባ ኪሮስ አቤቱ ጌታ ያለው። ጌታም ከራሱ እስከ እግሩ ደግሞ ዳሰሰው፣ ሰውነቱ እንደ ሕፃን ሆነ። አባታችን አባ ኪሮስ ወደ ምድር ሰግዶ ጌታዬ ፈጣሪ አለ። ዓይኑም ደግሞ ተከፍቶ ጌታ እግዚአብሔር እንደ መብረቅ ሲለወጥ አየው።
الف عيلاف ملايكت عرباتون سسارا ساچون زنوال لادرگو هلوم باندقال قدوس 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 عشنا في جزاهير مسغانا هابا سماي بمدر يملانو إيالو سياما ساقنو أي أباتاچين أباكي روس فلس موادنك أنت جيتا من إيالة ودمدر دمو ساقدم جيتام أنت سلأني بزي هالم يمتا غينيون هلا فيون منغست مستننا لجن تيتو كلين يدنجل ماريام لج يسوس كرستوس انينين يالو وداجي كيروسوي وناتل هالو سلا توكو هلو يبزو بزو اتف يسات هال لبرو ناقر هالو اندان تت اغستن غنزب يادر رغ بمدر اللي على غينيوهم مالو سراو الريال هنا كمدرم دمو لوتا لمتا لزيا مسعتنيا منكسي يتكدسون هبست لمن ستاچوه سلزي نگر بفيتي انداي وقس يببنو دان سگا انا بس هايبلو زند ست اوهلو لهولوم اندسراو يكفلوهل بزي عالم فتاري يگس سوسو نؤر كبرنو يالون آل سمهانم آلو كزي بوهالا أباتاچن أباكيروس جيتا فتاري فردهك أنو والو جيتاچن ينفسين كسغا من لي تايزن ودهاغرو هلو اند تيد كزاري جمرو عزهالو كاييهو دمو بوهالا ودبعت تاملس بلو كأرسوم دمو تسورة كزيان جزي جمرو أباتاچن أباكيروس بيهاغرو يزور جمر كزي بوهالا كالتات عندك انت نستو سيد كأند اگر درسة بزيان فلسما يتعممج عند سيتاقيني ودالة جبت بيت دمو قبا ملايك تباعت اقبا سيمالال سوايي بيجاتشو مسانكو يازو عالو يغنت عبابا يازو مالو لبس منقستن يازو عالو يسعدك الدبابنم يازو عالو هلوم باعندنت فالسمو دسي بلشي كمكرا وده عرفت كشكر وده بلسغنا نيلو عطال انده قد كباو يهن سينغا قرو كمالايك تاندو سمو غبريال يمي بالملاك وده رسومتا بقد ان لايات زند على ززن منا سلرسوا منت تلالاچو منس تلالاچو يغنت عبابا عشت توات علاچو انده ززاچو مادرغو نفسوام بمعازا غنت تمسطو كسغوات ليتش اباتاچن اباكيروس ملائكه نفس كسغا ستلي اندي نون علاچو ملائكه كيروس وي اندي اتبل يمتاو كبر لصارقان بيچا نو انجي لهاطان گن ملائكه موت دمو كسراوت گار بمياسفرا گرما يمطاباچوال ينرسوم سرا بعينه بتاي بجروم تسامع زند آقبا بايدا لمالوت يين نگرو دمو نگروت ملايك تودا سمايم مارغو يسالكو عباتاچين يعونا كيروس بركات بنينا بنانتا بولاچين بهزبه كريستيان لايس انتو لزل عالمو ينور آمين يلاسد لهاگراچينوم سلامون فكرون اندنتون زيابير ستان زند يسو بقو فكاريون زند كدوسانو بركات ياسات فنزن با اندنتونن اباتاچن وينبل اباتاچن هوي بسمايات يمتنور سمي قدس منغست تمطا ده بسماي اندونچ انديون بمدرتون يلات انجراچن استن زاري بدلاچن يقربلن انيام يبدلون يقر اندمنل ابيت ود فتنه تاغبان ككفولو ادنن انجي منغست يانتناتنا هايل كبر مسغانا لزلالمو امين مبيتاچن قدس تدنجل مريم هوي بملائكو بقدس جبريل سلامتا سلام انلشالن بحسابش دنجلش بسغاشم دنجلش يا شنافي اغزابير ناتو سلامتا لانچ يگباشال كسيتوچ لو تليتش انچي تباركشنش يمايز انش فري تباركنو صغان يتمولاش قدس توي دز يبلش لو اغزابير كانچ گارنو نا كتوددو لج كگيتاچن كمدانيتاچن كيسوس كرستو زن ديكرتانا مرت اللمين حتاتا چنن ياسر زن لزلا عالمو آمين مسكانا يهون عند عملاك لميهون لعابلو لنفس قدو زهرم زوتر لزلا عالمو آمين كذي بمكت اللمو يسامعات قدست باربارن قرل بس لاس يسامعنا بارلو زيابير لنيمان ببون سلطانيستين يناتا چن يقدست دنگل باربارا قرل قدست باربارا يكرستن نامنتن بفتصم لبوا عمناك
تقبل عالجنا بمنفس قدوس هايل بمتاقز عباطو يميامر كون تقاوت بقلس تقاومتش دكا مانتون دمو بمقلس يام تقاوت براسو منم مادرقن دمايشل بقلت ودى كبور مسقلوم دمو ايتملكتش يه لعالم دينتي يادرق زند يتسقلبت يجيتاتشن يه يسوس كرستوس مسقل مسالينو بمالته كتناقرش وحالا عباطوانم كنتو كهونا أساب تملسو يفترون فتاريك زيابيرن انديامل كتسنو بهونك عالم دمو تناقرشو عباطوام يكدست بارباران يأمنت مسكر نسي سما بكتام كسكباو سيفون مزو سياوتاو دنگليتو باربارا بمايتوا كسيف لماملت ستل كفيتو عدمو ششش لتاملت عمروت اج باقزيابير هايل بمتاقز درجاونم دغمو بفتنات مزلل كقبيو وست واتاج كفيت لفيتم يالون دنگاي عملاكوا اقزيابير يان اسرايلاويان كفرون اج يادن زندي ارترا بار بمكفل دمو انداشا قراتشو هلو بدنك تعمراتو لولت بمكفل دمو أسالفات كاباتوام زند لمشش بمنوريو آت أغاو ودالو ترارا بفترة غسك غسكي بكي تاتشين بأملاكات تاتشين بمداني تاتشين بإيسوس كرستوس ما منوا أباتوان إجيغ سلاس قطع يالجي زو دمو انداي قرلات انداي بكالات كترارا وصر دمو تدبكج أباتوام بگیزیو بالا سلط آن نبرن نا و تدروچن فلگواتیامت آت زند بتعززو مسیرت کدستی تون دمو کتدبک اچبت بو تعبمی از ود عباتو زند دمو سدوات نگرگن کن واقعر بلبواییس الیچ عباتو اندای بک علتنا کفاتنا و انجل بتمول اجچو اندایت افو و تدروچن دمو لمنی چاچو هنوم گن و تدروچ کالان سایسمو ببوت يمتوات بإقراتشو يرقتوات إقروان بمياز بمريت لأي إيقوتتو لأباتوا أسال فولو مستدي زوات هيدو كبزو سك أي بوهالا بمدربيت بيش اللما سفرادمو بقمد أسروات أسك أمتوات يالمن مقبن نامتت بيشوان تك أمت زندنو موتلوات هيدو كدست باربارا سلا كرستوس بلا كما كراو خلو سلا تساتفج بمج الرشام بغزوت بيت بمتاسرا دستانيام دم بمتاسروام دستانيان براجي سلا سمو ستل مكرا يتك أبالة جبت عملاكوام عالتواتم بميك أطلوت مكرام دمو اندم يرداتنا اندم ما إلييات لمقلس يرداتنا يارغا غازن دمو ملاكو ندر سوالاك زيابيرم ملاكونا دو ارسو علاك اكزيابيهرم سكمج ارساو درس اندي رداتنا بأمنتوا اندي اصانات لبوان ود اكزيابيهر بمادرك اننا لليت بسعلوت دمو كسونو انواقار دمو تماس انبرا هنوم جن تسفا يالك ارتو اباتوا بتوسني يساعت ليونت ود اسوازند يمتا عدسوني كرستنا امنت اندتتو اعتبكويت ايكات نبرا ييهوننا اسواغن بمان نيوم جيزي دمو يا أباتوان حساب يا أباتوان حساب اندما تقبل عدانيوان ناودا جوان لزلالم يمي تواتن دمو مداني تاچن يسوس كرستوس لغي جاوي دستان بميالف عالم دمو اندما تقيرو مچم اندما تتو بسنو قال تناغرنا بره يزي عالم مكرا بفكر بمدر مكاكل بكرانيو بتتكلو دمو بفكر زوفان بمسكالو لاي دمو يموتون يان يكرانيون بيغ جيتاچن يسوس كرستوسن فكر كالبوا اندم مايتفا كقدوس باولوس غارا دمو اندي بلا زمرچ ككرستوس فكر يميلي ايمان نو مكرا ويس چنكت ويس سدت ويس رهاب ويس مراقوت ويس فرحات ويس سيف نونم قدست باربارام عباطوا ديوس قروسم يليجون دمو يكدست باربارات يايمانو تانس انات بمايتونا بكرستوس بمامنوا اجيك تقوتوالنا يكساز زند وده هاگر اجيشي وده مركيان زند دمو هيده مكونونم اندي عمتوات بسات او تقزاز مسرات
وتادروچ اسروات يامطوا زند دمو هيدو تاس تاس 8 بمينببو يكوبتيك اورتودوكس بيتا كريستيان سنكسار اندميلو دمو وطاتوا باربارا سلا كريستوس ادانينت بتعلق دمس ستمسكر اباتوا سمتو اجيك تقططو كهالو يكتلات نبره قدستيتو سلا اغزابير كبر يزمرچنا እያመሰገነች ስትሄድ ከፊት ለፊት አንድ ትልቅ ድንጋይ ነበርና ለሁለት በመከፈል በፍጥነት ለሁለት በተከፈለው ድንጋይ ውስጥ ካለፈች በኋላ ድንጋዩ እንደቀደመ ሆኗል። ነገር ግን አባቷ በድንጋይ ዙሪያ እሷን ለማግኘት ፈልጎ ሲያጣት ወደ ቤቱ ደሞ ሲመለስ ልጁንም በመኖሪያ ቤቷ ተቀምጣ አገኘ። ቁጣውም ዳግም ተቀስቅሶበት እንደከፉ አውሬን በፍጥነት በላላይ ደሞ በመዝለል ወደ ገዡ ደሞ መርቀያን ዘንድ እንዲወስዷት ለወታደሮች አሳልፎ ሰጣት። እንደሌባ የፍጥ ደሞ አስራዋት ሲወስዷና አባቷ ደሞ ላይ የሚያሳየውን የጭካኔ በአንክሮ የሚመለከቱ ሰዎች ነበሩ። ከሰዎች ተጠበቁ በመጽሐፍ ቅዱስ ነገር ግን ወደ ሸንጎ አሳልፎ ይሰጣዋቸዋል በመኩራባቸውም ደሞ ይገፈጥሯቸዋል ይገፋቸዋል። ከሰዎች ተጠበቁ ለእነርሱና ለሃይዛበ ምክር ደሞ እንዲህ ነው ስለኔ ወደ ገዥዎች ወደ ነገስታትም ተወሰዳላችሁ ወንድም ወንድሙን አባት ልጁን ለሞት አሳልፎ ይሰጣል ልጁም በወላጆቻቸው ላይ ይነሳል ይገሏቸውማል በሁሉም ስለ ስሜ ተጠላችሁ ተሆናላችሁ ተብሎ ለመከራችን ጽናት ይሆን ዘንድ ተነግሯል። ስለሆነም ወጣቷ ቅድስት ባርባራ ያምላኳን ቃል ለመንገዷ ብርሃን በማድረግ ስለ ቅዱስ ስሙ ስትል መከራን ለመቀበል ራስዋን አዘጋጀች። በታላቅ ደስታም ውስጧን በመሆን የመከራ ጽዋን ልትቀምስ ተዘጋጀች። በፍቅር ሞት ህይወቱን ሰጥቶ ያዳናትን ጌታ በፍጹም ልቧ በፍጹም ነፍሷ በፍጹም ኃይሏ ወዳዋለችና ስለ ስሙ ስትል መከራ መቀበልን መረጠች። ቅድስት ባርባራ በሮም ገዥም ደሞ ግቢ በደረሰች ጊዜ የሮማውያንን ጣዖት ከማምለክና ከመሞት አንዱን እንድትመርጥ ምርጫ ተሰጣት። በፍጥነትም ቅድስት ባርባራ ሞት ለኔ መልካም ነው ብላ ደሞ መለሰች። በንጉሱ ቤት ደሞ ከተደላደለ ኖሮ ደነነት ደሞ በህይወት ከመኖር ይልቅ ሞት መረጠች። ምክንያቱም ለዓለም ክብር ከመሞት ይልቅ ለክርስቶስ ፍቅር መሞት እጅግ ይበልጣልና በዚህ ህይወት መንገድ ለጌታዬ ለእግዚአብሔር ያለኝን ፍቅር አሳይበታለሁና አሜን። የእናታችን የቅድስት ባርባራ በረከት በእኔና በእናንተ በሁላችን በህዝበ ክርስቲያን ላይ በእውነት ጸንቶ ለዘላለም ይኖር አሜን። ጸናቷ እኔንም እናንተንም ሁላችንም ያበርታን ለክርስቶስ እንድንመሰክር ሀገራችንም ሰላሙን ፍቅሩን አንድነቱን እግዚአብሔር ይመልስልን ዘንድ በአንድነቱን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግስትህ ትምጣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ክብር ምስጋና ለዘላለም አሜን። መቤታችን ቅድስት ድንግል ማርያም ሆይ በመላኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በአሳብሽ ድንግል ነሽ በስጋሽም ድንግል ነሽ ያሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ ሉሉ እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችን ያሰርይልን ዘንድ ለዘላለም አሜን። ከዚህ በመቀጠል ደግሞ እንደ እግዚአብሔር በጎ ፍቃድ የስንክሳር ዘወርሃ ህዳር 8 ቀን የሚነበበውን በስላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ህዳር 8 በዚህ ቀን ስጋ የሌላቸው የአርባዕቱ እንስሳ በዓላቸው ሆነ። እሊህም መንበሩን የሚሸከሙ የእግዚአብሔር ሰረገላዎች ናቸው። ስለ እሳቸውም ወንጌል የጻፈ ዮሐንስ እንዲህ ሲል እንደመሰከረ በዚያ ዙፋን ፊት በረድ የሚመስል ባህር አለ፣
بزوفانوم زوريا عرات انسسوچ عالو بفيتوم بهايلم عين نيتمولو دمون عجو يفتنيو عنوسا يمسلال هلتنيو لامن يمسلال سوستنيو يسون ملك يمسلال عراتنيو يميبر عموران يمسلال يليهم يعراتو انسسوچ يانداندو كنفاچو سدست سدست ሁለንተናቸው አይኖችን የተመሉ ናቸው የነበረ የሚኖር ያማልክት አምላክ እግዚአብሔር ጽኑ ክብሩ ነው ልዩ ነው ይያሉ በማልተና በለሊት ረፍት የላቸው ሁለተኛው ስለርሳቸው ኢሳይያስ እንዲህ አለ ከዚህማ በኋላ ንጉሥ ኦዚያን በሞተ ጊዜ አሸናፊ እግዚአብሔር ሰፊ በሆነና ከፍ ከፍ ባለ زفانو لاي دمو تاك امتو برهانو مدمو بيتون بيفيتون برهانو بيتون مولتو صرافي لم بزوريو دمو كومو ايهوت ياندوم ياندوم كنفاتشو سدستنو بولتو كنفاتشو فيتاتشون بولتو كنفاتشو اگروچاتشون اشفنالو لولتو كنفاتشو كسنف اسكسنف يبرال አንዱም አንዱም ከአንዱ ጋራ ፍጹም አሸናፊ የሆንክ እግዚአብሔር ቅዱስ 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 ተብለ የምትመሰገን ምስጋና በመዘረና በሰማይ የመላ ነው እያሉ ያመሰግናሉ ነብየ እግዚአብሔር ዳዊትም በኪሩቤል ላይ ተቀምጦ በረረ አለ ሁለተኛም በኪሩቤል ላይ ደግሞ የተቀመጠ እርሱ ምድርን አናወጻት አለ ሕዝቅኤልም እንዲህ አለ ከወደ ሰሜን እነሆ ጥልቅ ነፋስ ሲመጣ አየው ታላቅ ደመና አለ በዙሪያውም ብርሃን አለ ከእርሱም እሳት ቦግ ብሎ ደግሞ ይወጣል በደመናው መካከል ባለ በእሳት ውስጥ እንደ አራት ራስ አሞራ መልክ የሚመስል አለ በመካከሉም እንደ አራቱ ኪሩቤልም መልክ ያለ አለ በመልካቸው እንዲህ ነው በውስጣቸው የሰው መልክ አላቸው ያንዱ ያንዱ ፊቱ አራት ነው ክንፍም ደግሞ አራት ነው እግራቸውም የቀና ነው ከእግራቸውም ክንፍ አላቸው ሰኮናቸው ግን ደግሞ እንደላም ሰኮና ነው ከሱም እሳት ቦግ ይላል እንደጋለ ብረት ፈጣሪም ደግሞ ይባላል ወንጌላ ዮሐንስ ዳግመኛ እንዲህ አለ በዚህ ዙፋን ዙሪያ ደግሞ የብዙ መላእክትን ድምጽ የእንስሶቹንም ደግሞ የነዚህ አለቆችንም ቃል ሰማው ቁጥራቸውም 1000 አለቆች ያሏቸው ብዙ የብዙ ብዙ ነው ለዚያ የተጋደለ በግ ኃይልን ባለጸግነትን ጥበብን ጽናትን መንግስትን ክብርን ጌትነትን ምስጋና ገንዘብ ሊያደርግ ይገባዋል ብለው ደግሞ በታላቅ ቃል ተናገሩ በሰማይና በመድር በመድር በታች በባህር ውስጥ በእነዚህ ውስጥ የፈጠረው ፍጥረት ሁሉ ጌትነት ክብር ኃይል በረከት በዙፋኑ ለተቀመጠው ለሱ ለበጉም ደግሞ ለዘላለም ይገባዋል አሉ በእውነት ይገባዋል እሊህም አራቱ እንስሶች አሜን ይላሉ እሊህም ማለቆች ይሰግዳሉ ስለ ልዕልናቸው ስለ ክብራቸው ለሊህ አርባዓቱ እንስሳ ከብሉይና ከሐዲስ ብዙ መጻሕፍት መስክረዋል ማሪ ቅርባይ እግዚአብሔር ስለ ሁሉ የሰው ፍጥረት ይለምኑት ዘንድ ቀራቢዎች አደረጋቸው ዳግመኛም እንዲህ ተባለ ገጽሰብ ለሰው ፍጥረት ይለምናል ገጽ አንበሳ ስለ አራዊት ይለምናል ገጽ ላህም ስለ እንስሳ ይለምናል ገጽ ንስር ስለ አይዋፍ ይለምናል ከሰማይ ሰራዊት ሁሉ ለነርሱ በእግዚአብሔር ዘንድ በማለሙ አለነት እጅግ የቀረቡ ናቸውና ስለዚህም በአለም ሁሉ በሰማቸው አብያተ ክርስቲያን እንዲታነጹ በዚች ቀን መታሰቢያቸው እንዲደረግ የቤተ ክርስቲያን መምህራን አዘዙ እነሱ ስለ ሰው ወገን በእግዚአብሔር ዘንድ ይማልዳሉና ለእግዚአብሔር ምስጋና ይሁን እኛንም በቅዱሳኑ ኪሩቤል አማላጅነት ይማረን በረከታቸው ከኔ ካጥውና ከናንተ ከህዝበ ክርስቲያን ጋራ ጸንቶ በእውነት ለዘላለም ይኑር አሜን በዚች ቀን ከአለቆች ለአንዱ ለመላእክት አለቃ አፍኒን የበዓሉ መታሰቢያ ነው ይህም ከሱራፌልና ከኪሩቤል ጋራ የልዑላን የጌትነቱ ዙፋን የሚጠብቅ ነው ስለ እርሱም ሄኖክ እንዲህ አለ ያን ቤት
سرافيلنا عافنين دمو زرعون يزورو يتبقو تال النرسوم يلؤولان يجيتنتون زفان سيتبقو يمان كالافاناتشو لكزابير مسغانيون انيانم دمو بزي ملعاك اما لا جنة يمارن بركتو كنيم كننت كولاتنا زبا كريستيان غارا بأونتس انتو لزلا علمو ينورامين بزيچكن يليك اب اباسات يوهان نسمتا سبيانو لنغوس قسطنطينوس مسقل تغلصلت لاغزابير مسغانيون انيانم بزي صادق يمارن يذكرن بزي كن يا ارماوي مكون ليجي ينبره ابا قفرونيا عرفه كلتات بانديتو سمو مرقوريوس يميبال منكوس كابا باقوميس غدام وده هاغرو متا ارسوم دمو كريستيان እንደሚሆን በእርሱ ላይ ደግሞ ትንቢት ተናገረ ከጥቂትም ወራት በኋላ ገዳማትን ሊያጠፋ ምርኮንም ደግሞ ሊማርክ ሰራውቱን ሰብስቦ ወደ ግብጽ አገር ዘመተ ወደ አባ ፓኩሚስ ገዳመ በደረሰ ጊዜ አበሚኒቱ ወደ እርሱ መጥቶ እኔ ነኝ አለው ቅፍሮንያም ሰምቶ አበሚኒቱን ደግሞ ለብቻው አገልግሎ እንዲያጠምቀውና የምንኩስና ልብስ እንዲያለብሰው ለመነው አበሚኒቱም እሺ በቆ አለው ከዚህ በኋላ ሰራዊት ወደ ሀገራቸው በተመለሰ ጊዜ ብቻውን ቀረ በዚያን ጊዜ የምንኩስና ልብስ ደሞ ለበሰ በተጋለውም በመጾምና በመጸለይ ጀመረ ሰይጣንም በእርሱ ላይ ደሞ ቀንቶ ነገረ ሰሪ አስነሳበት በመኳንንቱም ዘንድ ደሞ ወነጀለው እርሱም ደሞ አገራቸውን ያጠፋ የመኮንን ልጅ ደሞ ከዚያ አለ ብለው ገዳሙን ከበቡ እግዚአብሔር ሰወረው በጦትም ጊዜ ደሞ ነገረ ሰሪው ደሞ ገደሉት ይህም ቅዱስ በገርል ተጠምዶ ኖረ በየሰባት ቀን ይጾማል ያለ መራራ አደንጓር አይመገብም በዚያም ወራት ደግሞ የምድር አውሬ ደግሞ እንስሶችና እየገደለ በገዳሙ ላይ ደግሞ ጥፋትን አደረሰ አባ ቅፍሮንያም ወደ እርሱ መጥቶ እንደ በግ ይዞ አሰረው 10 ዓመት ቆይቶ ደግሞ ሞተ ቅዱስ ቅፍሮንያም የእግዚአብሔር መልአክ እየመራው ወደ ኢየሩሳሌም ሄደ በአንዲት ቀን ደረሰ በዚያም ታላቅ ሚስጥር እንደሞ አየ ከክብሩ ቦታዎች ተባርኮ ወደ መኖሪያው ተመልሶ በሰላም ደሞ አረፈ ለእግዚአብሔር ምስጋና ይሁን በረከቱ ከኔና ከናንተ ከሁላችን ከህዝበ ክርስቲያን ጋር ጸንቶ በእውነት ለዘላለም ይኑር አሜን በዚች ዕለት የሰማዓት ኤስድሮስ ማይበር የሆነ የ182 መታሰቢያው ነው በረከቱ ከኔም ከናንተ ከሁላችን ህዝበ ክርስቲያን ጋር ጸንቶ በእውነት ለዘላለም ይኑር አሜን የቀረብነውን ጸሎት ለመናችን እግዚአብሔር ይቀበልን ማህበራችን ይጠብቅልን ከቅዱሳኑ በረከት ያሳትፈን ዘንድ የሱ በጎ ፈቃድ ይሁንልን ዘንድ በአንድነት ሆነን ደሞ አባታችን ሆይ ንበል አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግስትህ ትምጣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስትህ ያንተ ናትና ኃይል ክብር ምስጋና ለዘላለም አሜን እመቤታችን ቅድስት ድንግል ማርያም ሆይ በመላእክቱ በቅዱስ ገብርኤል ሰላምታ ሰላም እንልሻለን ባሳብሽ ድንግል ነሽ በስጋሽም ድንግል ነሽ አሸናፊ እግዚአብሔር ናት ሰላምታ ላንቺ ይገባሻል ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችን ያሰርን ዘንድ ለዘላለሙ አሜን Yeah.